የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። አስቸኳይ መልእክት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን በአገር ውስጥና በውጭ አገር በመላው ዓለም ሆናችሁ ይህንን በወንጌል አላፍርም በሚለው ሚዲያችን ላይ የሚተላለፈውን መልእክት የምታዳምጡ ሁሉ እንደምን አላችሁ? ደህና ናችሁ? እንዴት ሰነበታችሁ? ዛሬ አስቸኳይ መልእክት ነው ይዤላችሁ የመጣሁት። እንግዲህ አስቸኳይ መልእክት ያልኩት ለምንድን ነው? ሰዎች ስለተቸገሩ ነው። እና ሰውን መርዳት ደግሞ እግዚአብሔር ይረዳናል። እና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በባህር ዳር አገረ ስብከት በደብረ ጽዮን ሰላም አርጊው ቅድስት ማርያም ቤተክርስቲያን በተፈጠረው ችግር ሁላችሁም አይታችሁታል። እና አሁን ደግሞ ከክረምቱ ጋራ ተማሪው ችግር ላይ ነው ያለው። ይህን ችግር ደግሞ ለማስታገስ የእናንተ እጅ ያስፈልጋል። አንተ ይላል ወንጌል፣ ላንተ ሊያደርጉልህ የምትፈልገውን ሁሉ ለሌላው ደግሞ አድርግለት ይላል። ለኛ ሊደረግልን የሚገባውን ለሌላው ማድረግ ተገቢ ስለሆነ ነው ወገኖች። እና እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት በዚህ በምታዩት የባንክ ሂሳብ ቁጥር ንግድ ባንክ ቀጥታ ለጉባኤ ቤቱ መላክ ይቻላል። አዎ ለጉባኤ ቤቱ በቀጥታ መላክ ይቻላል። ትንሽ ነው ትልቅ ነው ሳንል መድረስ አለብን። ከዚህ በመቀጠል የብፁዕ አባታችንን የአቡነ አብርሃምን መልእክት እናዳምጥ። የተፈጠረውን ችግር እሳቸው ይናግሩናል፣ እናዳምጣቸው። አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ በዚህ ሚዲያ የምትከታተሉ በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ ወገኖቻችን፣ ዛሬ ላይ ምናልባት ዘመኑ በፈጠረው መሳሪያ የሰማችሁም ካላችሁ ያልሰማችሁም፣ በባህር ዳር ሀገረ ስብከት በሰላም አርጊው ደብረ ጽዮን ቅድስት ማርያም ገዳም የሚገኘው ታላቁ ቤተ ጉባኤያችን የእሳት አደጋ ደርሶበታል። በዚህ ቤተ ጉባኤ የቅኔ፣ የመጻሕፍት፣ የአቋቋም፣ የዜማ፣ የቅዳሴ ብዙ ቤተ ጉባኤያት ነው ያሉት። ከዚያ ውስጥ በተለይ በቅኔው ብቻ 1800 በላይ ተማሪዎች ይገኛሉ። የሌሎችን ስንደምር ወደ 3000 ያላነሱ ደቀ መዛሙርት የሚገኙበት ከመላ ኢትዮጵያ ያሉ እውቀትን ፍለጋ ትምህርትን ፍለጋ ከተለያየ አቅጣጫ መጥተው የሚማሩበት ታላቅ ቤተ ጉባኤ ነው። ቤተ ጉባኤው ባልተጣራ ቁጥር ከ400 በላይ ጎጆዎች እንዲሁም ቤተ ጉባኤ የማህበር ቤት በቆርቆሮ የተሰራ ሌሎቹ በሳርና በጥንቱ የአሰራር ዘይቤ ወይም ዘዴ የተሰሩ ናቸው። ድንገት ለዛሬ አጥቢያ ትናንት ለዛሬ ማለት ነው እኔ በሰማሁበት ሰዓት ከሌሊቱ 6 ሰዓት ላይ የእሳት ቃጠሎው ደርሷል። እንዴት ተነሳ እሳቱ? ማናስነሳው ወደፊት የሚጣራ ሆኖ በሰዓቱ በጊዜው ግን እሳት እዚህ አካባቢ ጨርሶ አይነድም፣ በእሳትም እዚያ ውስጥ አይበሰልም። የምግብ ማብሰያው ወይም ማዘጋጃው በጣም ርቀት ያለው ነው። ከዚያ ተነስቶ እዚያ እሳት ይደርሳል አይባልም። ለዚሁ ታስቦ እሳት እዚህ አካባቢ እንዳይገባ የተደረገ አሰራር ነበረ። የሆነ ሆኖ ግን ማናደረገው፣ እንዴት ተፈጠረ፣ የሚመለከተው አካል ነገ ከነገ ወዲያ አጣርቶ መግለጫ የሚሰጥበት ሲሆን፣ በአሁኑ ሰዓት ግን እንዳልኳችሁ ከ3000 በላይ የሆኑ ደቀ መዛሙርት
አንደኛ ለብዙ ዘመን የደከሙባቸው በተለይ በዚህ አመት የሚመረቁ ደቀ መዛሙርት በቤተ ክርስቲያናችን ትምህርት በጃቸው የጻፏቸው የደከሙባቸው የመመረቂያ ጽሑፎቻቸው የተቃጠሉበት ነገ ዕውቀቱን ለሌላው ደቀ መዝሙር የሚያስተላልፉባቸው መረጃዎቻቸውን ያጡበት ሰዓት ነው። በሌላ መልኩ ደግሞ ተማሪ በዚህ በታላቁ አብይ ጾም የትም የት ላለመሄድ ወደ ወላጁም ሆነ ወደ ልመና ላለመሰማራት ዕውቀቱን ብቻ ለመገብየት የዕለት ምግባቸውን ማለት ለዚህ ለሁለት ወራት ለሶስት ወራት አዘጋጅተው ነበረ። ያ ሁሉ እንዳልነበረ ሆኗል። ልብስ የላቸውም፣ ምግብ የላቸውም፣ ምንም ነገር የላቸውም። የተረፈም አንድም ነገር የለም። ሁሉም ነገር እንዳልነበረ ነው የሆነው። ከዚያ ውጭ ደግሞ የሚጠለሉበት እንግዲህ የሁሉ ደቀ መዝሙር ምንም ነገር የለም። ውድ ተመልካቾቻችን እንግዲህ እንደሰማችሁት ይህ ጉባኤ ቤት ፈርሷል፣ ተቃጥሏል። እዩት፣ መጽሐፋቸው ተቃጥሏል፣ ቤቱ ተቃጥሏል። ምንም ልቅምቅም ብሎ ይኸው እዩት እንግዲህ በሙሉ እንደምታዩት በሙሉ ተቃጥሏል። የለም ምንም የለም። ያሳዝናል አይደለም? ነገ እኮ እነዚህ ሰዎች የቤተ ክርስቲያን ከፋቾች ናቸው፣ የቤተ ክርስቲያን መሪዎች ናቸው። ይህ ጉባኤ ቤት ከሌለ ቤተ ክርስቲያን ትዘጋለች። ይሄ ጉባኤ ቤት ከሌለ ማህሌት ማን ይቆማል? ሰዓታት ማን ይቆማል? ኪዳን ማን ያደርሳል? ቅዳሴ ማን ይቀድሳል? ማን ይሰብካል? ማን የሰርክ ጸሎት ያደርሳል? መቼም ምዕመናን ተከታዮች ናቸው እንጂ ቤተ መቅደስ አይገቡ። እነዚህ የቤተ ክርስቲያን አገልጋዮች ቤታቸው ተቃጥሎ በረሃብ ላይ ወድቀው መጠለያ አጥተው በችግር ላይ ወድቀው ዝም ብሎ የሚያይ የኦርቶዶክስ ተዋህዶ ልጅ የለም። የኦርቶዶክስ ተዋህዶ ልጅ የለም። ሁላችን አይናችን አይቶ ልባችን ሊጨክን አይችልም። ይህን ሰዓት ይህንን ውድመት አይተ ልንጨክን ስለማንችል በዚህ በቤተ ጉባኤው ስም በተከፈተው የባንክ ቁጥር ንግድ ባንክ ሁላችሁ አቅማችሁ የፈቀደውን በዚህ የአባታችንን መልእክት ሰምታችሁ ይህንን በዚህ እንድታስተላልፉ። ትንሽ ነው ትልቅ ነው አንልም፣ እንድረስላቸው ብቻ እንድረስላቸው። ሌላው እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ስትጠሩ አቤት የምትሉ እግዚአብሔር ያዘጋጃችሁ ሰዎች አላችሁ። ይሄ የቤተክርስቲያን አደጋ ነው፣ ቤተክርስቲያን እየደረሰ ችግር ነው። ስለዚህ ቤተክርስቲያን ኦርቶዶክስ ተዋህዶ ቤተክርስቲያናችን ደግሞ እንግዲህ በአሁኑ ሰዓት ችግር ላይ ነው ያለችውና ስለዚህ እኛው እርስ በርሳችን ተረዳርተን በጸሎትም በሐሳብም በገንዘብም በማትሪያልም በቻላችሁት ሁሉ እንረባረብ ጥሪዬ ነው። ውድ ወገኖች በብፁዕ አባታችን በአቡነ አብርሃም መልእክት ልሰናበታችሁ። ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ሊቃውንት በእናትነት ያሳደጋችሁ ያስተማራችሁ ዛሬም ደግሞ በሀገር ውስጥም ከሀገር ውጭም ያላችሁ ለእነዚህ ደቀ መዛሙርት እንድትደርሱላቸው ጥሬን በደቀ መዛሙርቱና በባህር ዳር ሀገረ ስብከት ስም መልእክቴን አስተላልፋለሁ። ቢያንስ የዕለት ምግባቸውን የዕለት መጠለያቸውን ተሎ ብለን እንድንደርስላቸው በተማሪ አቅም የገዟቸው የደከሙባቸው እነሱ የጻፏቸውን ባንመልስ እንኳ በህትመት ደረጃ ያሉትን መጻሕፍት መግዛት እንድንችልና ለእያንዳንዳቸው ማበርከት እንድንችል የሁላችሁም እገዛ ያስፈልጋል። በእርግጥ ዘመኑ ከባድ ነው፣ የፈተና ዘመን ነው። ብዙ ወገኖች እየተፈናቀሉ ያሉበት ለዚያም ለዚህም ድረሱ እየተባለ ጥሪ የሚተላለፍበት ዘመን ነው። ለእነዚህ ደቀ መዛሙርት ደግሞ ነገ ቤተ ክርስቲያኒቱን የሚወክሉ የእናንተ የምእመናን መምህራን ሆነው የሚያስተምሩ ትውልዱን የነገውን የሚተኩ አለኝታዎችን ነውና ተጎድተው ያገኘናቸው የምናያቸውም። ስለዚህ ቅስማቸው ሳይሰበር አይምሯቸው ሳይበከል ለካ ወላጆች አሉ፣ ለካ እናታችን ቤተ ክርስቲያን ከእኛ ጋር ናት ብለው በተስፋ በዓላማቸው ቀጥለው
ትምርታቸውን አጠናቀው ለቤተ ክርስቲያኒቱ አለኝታ ይሆኑ ዘንድ ወገን መረባረብ እንዳለበት አምናለሁኝ። ይህን ስካላደረግን ድረስ ሚላስ የሚቀመስ ሲያጡ መጠለያ ሲያጡ ሁሉም ወደየቀን ስራ ፈለጋ ይሄዳሉ። ቤተ ክርስቲያንን የወላድ መካን ሊያደርጋት ይችላል። ስለዚህ እንደምንም ብለን ከቁርሳችንም ሆነ ከመሳችን ከራታችን መቀነስ ካለበት ሁሉ ቀንሰን እንድንደርስላቸውና ባጭር ጊዜ ውስጥ መሰራት ያለበትን እንድንሰራ ነው። አስቸኳይ መልእክቴ ይሄ ነው። አመሰግናለሁ። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።